ባል ኢቲቪ አራት ማዘን ዜናችን ወደ እናንተ ይደርሳል። አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር ባሸባሪው ህዋት ለተፈናቀሉ ዜጎች የ385 ሚሊዮን የገንዘብና የአይነት ድጋፍ አደረገ። ለተጎጂዎቹ ድጋፉን ለማድረግ ባህር ዳር የገቡት የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አበበ የተመራው ልዑክ በአማራ ክልል ርዕሰ መስተዳደር አገኘው ተሻገር፣ በባህር ዳር ከተማ ከንቲባ ድረስ ሳህሉን ጨምሮ ክልሉ በክልሉ ከፍተኛ የስራ ኃላፊዎች አቀባበል የተደረገላቸው ሲሆን ምክትል ከንቲባ አዳነች አበበ ድጋፉን ለርዕሰ መስተዳደር አገኘው ተሻገር አስረክበዋል። ወይዘሮ አዳነች አበቤ በዚህ ወቅት ባደረጉት ንግግር ለውጡን ተከትሎ ሀገራዊ መግባባትና እርቅ በማድረግ ሀገርና ልማቷን ማስቀጠል በሚል ሽምግልናና ንግግሮች ቢደረጉም እብሪተኞች የሰላም አማራጭ ምርጫቸው ባለመሆኑ ለዘመናት ዋሻ ሆኖ የጠበቃቸውን የሀገር መከላከያ ሰራዊት ማንነት በመለየት ጨፍጭፈዋል፣ ቀጥሎም ወረራን መርጠዋል ብለዋል። ህዝባችን ትዕግስቱ አትንኩኝ ባይነት እሴቱ በመሆኑ በአንድነት ተነስቷል። የአዲስ አበባ ህዝብም ይህንን አብሮነቱን ለማሳየት ድጋፉን እያደረገ ነው ሲሉ ማክለዋል። አበባ ህዝብ ይህንን ጉዳይ ከሰማ ጊዜ ጀምሮ በሁለተኛው ዙር በተከፈተብን ጦርነት ልክ እንደ መጀመሪያው ጊዜ ይሄ የጋራ ጉዳያችን ነው፣ ህዝባችንን መርዳት አለብን፣ ክልሉንም መርዳት አለብን፣ የመከላከያ ሰራዊት መላው የጸጥታ ኃይላችንን መደገፍ የእያንዳንዳችን ኃላፊነት ነው በሚል በገንዘብ 350 ሚሊዮን ነው። በአይነት ከ35 ሚሊዮን በላይ ነው። በድምሩ ከ385 ሚሊዮን በላይ ይዘመተናል። እንቀጥላለን። ኢትዮጵያ ተሸንፋ አታውቅም። የአሸናፊነት ስነ ልቦና ነው ተላብሰን ያለ ነው። ይሄ የአሸናፊነት ስነ ልቦና ሌላው ትጥቃችን ነው። ኢትዮጵያውያን ችግር በሚመጣበት ሰዓት ይሰባሰባሉ፣ ይቀራረባሉ፣ ይረዳዳሉ፣ ይተዛዘናሉ። እርስ በርሳቸው የበለጠ አብረው መስራትን ያዳብራሉ። ይህ ሁሉ ለእኛ አቅማችን ነው። ይህንን አቅም በደንብ አድርገን ተጠቅመንበት የቀረውን የጦርነት ምዕራፍ በፍጥነት መጨረስ፣ ህዝባችንን ወደ ነበረበት ደረጃ መመለስ፣ ቀጣይ ኃላፊነቶቻችንን በተለይም ደግሞ ኢትዮጵያ የተለመቻቸውን የብልጽግና ትልሞች እውን ወደ ማድረግ በፍጥነት እንሸጋገራለን ብለን እናምናለን። በከተማ አስተዳደሩ በሽብር ቡድኑ ለተጎዱ ሰዎች የተደረገውን የ385 ሚሊዮን ብር ድጋፍ ተከትሎ የአዲስ አበባን ህዝብና ልዑኩን ያመሰገኑት ርዕሰ መስተዳደር አገኘው ተሻገር ከ450 ሚሊዮን በላይ ህዝቦች ችግር ውስጥ በመሆኑ ድጋፉ ትርጉሙ የላቀ ነው ብለዋል። ወራሪው ኃይል በሁሉም ግንባሮች እየተሸነፈ ነው ያሉት ርዕሰ መስተዳደሩ ድሉ ኢትዮጵያን በክፉ ማሰብ የሚያስከፍለውን ዋጋ ለጥላት ሁሉ የሚያረጋግጥም ነው ብለዋል። ከ551 ሺህ በላይ እስካለፈው ሳምንት ድረስ ዜጎች ተፈናቅለዋል። አንዳንዶቹ የደረሱበት አይታወቅም። በአሁኑ ሰዓት በጠቀስኩላችሁ ዞኖች ውስጥ ወረራ በተካሄደበት አካባቢ ያለ ከአራት ሚሊዮን ህዝብ በላይ ያለበትን ሁኔታ ብጠይቅ መረጃ የለኝ። ከፍተኛ የረሃብ ችግር እያጋጠመ ነው ያለው። ስለሆነም በዚህ ወቅት ለችግር መድረስ ቀላል ነገር አይደለም፣ ቀላል ትርጉም የሚሰጠው አይደለም። ይህ ህዝብ እየገጠመው ያለ ፈተና ከባድ ፈተና ነው። አገርን ለማዳን እየከፈለ ያለው ፈተና ከባድ ስለሆነ ለአማራ ክልል ህዝብ እንድረስለት ተብሎ ነው። ስለዚህ አሁንም ቢሆን በክልላችን ህዝብ፣ በመላው የአማራ ህዝብ ስም፣ እየተፈናቀለ እየሞተ ባለው ህዝብ ስም ይህን ወራሪ ኃይል ለመታገል በሚያደርገው እንቅስቃሴ መስዋዕትነት እየከፈለ ባለው መላው የጸጥታ መዋቅራችን ስም የከተማ አስተዳደሩና ክብርት ከንቲባዋን እንዳመሰግን ይፈቀድልኝ። ይሄን ኃይል በመጣበት አመጣጥ ዋጋ እንዲያገኝና ሁለተኛ በባንዳነት በተላላኪነት ኢትዮጵያን ለማፍረስ እንደማይችል አስተምሮ ለመላክ የጸጥታ መዋቅራችን የጸጥታ ኃይላችን እየሰራ ነው ያለው። ነገር ግን ይሄን ነገር በድል እንደምንቋጨው በዚህ አጋጣሚ ከአዲስ አበባ ለመጣው የልዑካን ቡድን በልበ ሙሉነት ላረጋግጥላችሁ እችላለሁ። እንደ ሪፖርተራችን ራሄል ፍሬው ዘገባ በልዑኩ የተካተቱት የሀገሪቱ ሚዲያዎች፣ ከፍተኛ የስራ ኃላፊዎች በወረራ የተጎዱ የህብረተሰብ ክፍሎችንና ወረራ የተፈጸመባቸውን ስፍራዎች እንደሚመለከቱም ተገልጿል።
በንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል የተመራ የአማራ ተወላጅ የባለሀብት ተወካዮች በደቡብ ጎንደር ዞን ንፋስ መውጫ ከተማ በመገኘት ባሸባሪው የህዋት ኃይሎች ጉዳት ለደረሰባቸው ቤተሰቦች ድጋፍ አደረጉ። ባለሀብቱ አቶ በላይነህ ክንዴ ያከባቢው ማህበረሰብ ባለው አቅም በመረዳዳት ከገጠመው ችግር ለመውጣት ጥረት ማድረግ እንደሚገባውና የጎደለውን ደግሞ ባለሀብቱ እንዲሞላ ተናግረዋል። ንብረት የተወነ ተጨማሪ ዘገባ አለው። በንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል የተመራ የአማራ ተወላጅ የባለሀብት ተወካዮች በደቡብ ጎንደር ዞን ነፋስ መውጫ ከተማ በመገኘት በአሸባሪው የህወሓት ኃይሎች ጉዳት የደረሰባቸው ቤተሰቦችን አጽናንተዋል። በአሸባሪው የህወሓት ታጣቂዎች ቤተሰቦቻቸውን ያጡት የነፋስ መውጫ ከተማ ነዋሪዎችም የደረሰባቸው ጉዳት ከባድ መሆኑን በመጥቀስ የሽብር ቡድኑ ኃይሎችን በማጥፋት ሊካሱ እንደሚገባ ጠይቀዋል። የት እንገባለን እኛ ሀገራችን ለቀን? ለምንስ እንሸሻለን እኛ? ሀጥላት ጋር እዚሁ አንፈልም። ንስኩ ሀገራችን ነው የረገጡት ሀገራችንን ጥሎ መጥቶ እኔ ያለፈው አልፋል ለንግዲው ማሳሰቡ ንስኩ አይታመኑ መግቢያቸውም አይታመኑ ወረውና አጥፍተውም ሊያጠፉን ነው የመጡት። እኔ ግን ያገሬንም ወጣት የኢትዮጵያንም ህዝብ እምለው መሸሽ ተሸሽቶም ሌላ ቦታ የሚከድበት ቦታ ስለሌለ በልበሙሉነት እንደይሰው መታገል ነው የሚያስፈልገን። ተሸሽቶም ሌላ ቦታ መደበቂያ መሸሸጊያ የለን። ሀገራችን የረገጡብን እነሱ ሀገር አልርንምኛ። የንፋስ መውጫ ገባብላችሁ ብታውት ጦማዳሪ ነው። ሀብቱን ተዘርፏል። ወንድሞቹን አጥቷል። እህቶቹን አጥቷል። አጠቃላይ ሞራላችን ተነክቷል። እነዚህ ሰዎች መታጠቅ መጀገን ነው። ልበሙሉ መሆን ነው። ጥሩ እባቦች ናቸው። እነሱ ሊያጠፉ የመጡ ነፍሰ ጡር አልቀረችም ስትመጣ እነሱ ሀገር የግኑ ነው ምለው። የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል የሽብር ቡድኑን ሲታገሉ የተሰው ጀግኖች እየተገኘላለው ድል ምክንያት በመሆናቸው በየተሰቦቻቸው ለትኮሩን ጅልታዝኑ አይገባም ብለዋቸዋል። ሀገር የመስዋዕትነት ውጤት ናት። እነዚህን ወንድሞቻችን ባንገብር ኑሮ ዛሬ በነጻነት ቁጭ ብለን መነጋገር የምንችልበት እድል አይኖርም ነበር። መክፈል ያለባቸውን ዋጋ ከፍለው ከቀኝ ከግራ ከፊት ከኋላ ጠላትን ረብሸው አይቀጡ ቅጣት ቀጥተው ከመከላከያ ሰራዊታችን ጋር ሆነው የአማራን መሬት ለጠላት የሾክ መሬት የእሳት መሬት እንዲሆን አድርገው ዛሬ ለደረስንበት ደረጃ ላይ አድርሰውናል። ይሄ የሚያስፎክር ነው እንጂ ይሄ የሚያስለቅስ አይደለም። ይሄ በጀግንነት የሚነሳ ነው እንጂ ይሄ አንገት የሚያስደፋ ይሄ ስነ ልቦናን የሚጎዳ አይደለም። ባለሀብቱ አቶ በላይነህ ክንዴ በአይነት ከተደረገው ድጋፍ በተጨማሪ በሽብር ቡድኑ ታጣቂዎች ቤተሰቦቻቸውን ላጡ 56 ተጎጂዎች እያንዳንዳቸው የ10 ሺህ ብር ድጋፍ ባለሀብቶች ማበረከታቸውን በመጥቀስ ድጋፉ ይቀጥላል ብለዋል። እኛ ተንኮለኞች ስላልሆንና አላሰብነውም። ተንኮለኞች ተዘጋጅተው አስበውበት ስለሆነ የመጡ ወረሩ። ልቦና ስናጋባ ግን መልሰናቸዋል። አሁን ምን ቀብራቸዋለን? የኢትዮጵያን ህዝብ ሊያሸንፉ አይችሉም። ኢትዮጵያና ወነት ያሸንፋሉ። የጋይንት ህዝብ ደግሞ የኢትዮጵያ ህዝብ የሚመካበት ጀግና ህዝብ ነው እንጂ አንገት የሚደፋ አይደለም። ዛሬ 500 ሰው ሊሞት ይችላል፣ 100 ሰው ሊሞት ይችላል፣ 200 ሰው ሊሞት፣ ግን የጋይንትና ተሽዎችን ትወልዳለች፣ ሚሊዮኖችን ትወልዳለች። ስለዚህ ማድረግ ያለብን ቅድም እህቴ እንዳለችው ልባችንን አጀግነን በመንችለው እነዚህን ሰዎች ካላጠፋን ነገም ከነገ ወዲያ ከቁልቋን የተጠጋች ምንድን ነው ተረቱ። ለዚህ ትግል ሁላችንም መዘጋጀት አለብን። አቶ በላይነህ ያከባቢው ማህበረሰብ ባለው አቅም በመረዳዳት ከገጠመው ችግር ለመውጣት ጥረት ማድረግ እንደሚገባውና የጎደለውን ደግሞ ባለሀብቱ እንደሚሞላ ቃል ገብቷል። ክፉ ቀንን መውጣት የሚቻለው እርስ በርስ በመረዳዳት እርስ በርስ ተረዳዱ። ጌጥ የሚሆነው ሁሉም የተቸገረን ይዞ ከበላ ነው። እኛ ወደ አውሮፓ መሸሽ እንችላለን፣ ወደ አሜሪካ መሄድ እንችላለን፣ የሰላም ወዳለው ሀገር መሄድ አንሄድም። አሁንም የኢትዮጵያ ህዝብ እኛም ባለሀብቶቹ በችግራችሁ ሁሉ አብረናችሁ የቆምን መሆኑንና የጋይንት ህዝብ ወገናችን ሊጎዳ እንደማይችልና የኢትዮጵያ ህዝብ ጀርባው ያለው ሆኖ ማሰብ አለበት።
ብቻችንን ነን ብላችሁ እንዳታስቡ። ባላብቱ አቶ በላይነ ክንዴና የደብ ጎንደር ዞን አስተዳዳሪ አቶ ቀለመወርቅ ምህረቴ ኢትዮጵያ አሸናፊ እንድትሆን እንዲሁም ዳግም እንዲህ አይነት በደሎች እንዳይፈጸሙ ወጣቶች መከላከያን በመቀላቀል ሀገራቸውን እንዲጠብቁ ጠይቀዋል። አባቶች ወጣቶችን መርቃችሁ መላክ አለባችሁ። መከላከያ መገባት አለበት። ልዩ ኃይል መገባት አለበት። ራሳችንን ማደራጀት አለብን። አንድነታችንን መጠበቅ አለብን። በዚህ አጋጣሚ ጠላቶቻችንን አንገት ለማስደፋት መዘጋጀት አለብን። መንግስት ከጎናችን እንደሚቆም እናውቃለን። ባለሀብቱ ይሄ ችግር እስከሚፈታ ድረስ ከጎናችሁ መሆኑን ለማረጋገጥ ወዳለሁ። መተባበራችን አስፈልጊ ነው። አንድነታችን አስፈልጊ ነው። ልጆቻችሁን ለመከላከያ ሰራዊት መርቃችሁ መስደድ የሚጠይቀን ጊዜ ላይ ነን ያለን። ሁላችሁም እንዳያችሁት ብዙ ለፍተናል፣ ብዙ ደክመናል። እኛ ያደረግነው አስተዋጽኦ እንዳለ ሆኖ ትልቁ መውጫ በራችንና ቀዳዳችን የነበረው መከላከያችን ነው። ስለሆነ መከላከያችን ማጠናከር ይኖርብናል። መከላከያ የሚጠናከረው ደግሞ እኛ ቤተሰቦቻችን መርቀን ስንልክ ብቻ ነው። የአማራ ተወላጅ ባለሀብቶች ጉዳት ለደረሰባቸው የደቡብ ጎንደርና ሰሜን ወሎ ዜጎች የሚውል ከ1500 በላይ ኮንታል ዱቄትና እንደ ተሽከርካሪ ዘይት ድጋፍ ያደረጉ ሲሆን ቀደም ብለው ለባል ለሰራዊቱ የላኳቸውን 100 ሰንጋበሬዎችን ጨምሮ ለተደረገው ድጋፍ ከ11.1 ሚሊዮን በላይ ብር ወጪ አድርገዋል ተብሏል። በሰሜን ወሎ ዞን በአሸባሪው የህወሓት ወራሪ ቡድን ውድመት የደረሰበትን የሸዶ መቄት የመጀመሪያ ደረጃ ሆስፒታል የጎበኙት የንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበል መንግስት ከህዝቡ ጋር በመሆን ሆስፒታሉ የደረሰበትን ጉዳት እንደሚተካ ተናገሩ። ከ300,000 በላይ ለሚሆኑ ዜጎች አገልግሎት ይሰጣል የተባለው የሸዶ መቄት ሆስፒታል በአሸባሪው የህወሓት ታጣቂዎች ከ35 ሚሊዮን ብር በላይ የሚገመት የንብረት ዘረፋና ውድመት ደርሶበታል። ንብረት የተሆነ አሸባሪው የህወሓት ኃይሎች በሰሜን ወሎ ዞን መቄት ወረዳ በወረራ በቆዩባቸው ቀናት የግልና የመንግስት ተቋማትን ዘርፈዋል። መውሰድ ያልቻሉትን መገልገያ ቁሳቁስ ደግሞ በመሰባበር ከጥቅም ውጭ አድርገዋል። በሽብር ቡድኑ ዘረፋ ከተፈጸመባቸው ተቋማት መካከል ሸደሆ መቄት የመጀመሪያ ደረጃ ሆስፒታል አንዱ ሲሆን ከ35 ሚሊዮን ብር በላይ የሚያወጣ የህክምና ቁሳቁስ ዘረፋ ተፈጽሞበታል ተብሏል። የፍላቂት ገረገራ ነዋሪዎች ሆስፒታሉ ሙሉ በሙሉ በመዘረፉ ህሙማን በስቃይ ውስጥ መሆናቸውንና እናቶች በወሊድ ምክንያት ለሞት እየተዳረጉ መሆናቸውን ለኢትዮጵያ ቴሌቪዥን ተናግረዋል። አልጋውን ሁላ ጫኑት፣ በቃ መድኃኒት ጫኑ። እዛ በኋላ እናቶቻችን የሚወልዱ ነበሩ። በቃ በወሊድ አሁን እናት አንዲት እናት ሞታለች። በዚሁ እነሱ ከመጡ ጀምሮ ማለት ነው። ወንድሞቻችን ነበሩ የአንጀት መታጠፍ ምናምን የደረሰባቸው እየታወቀ በሽታቸው ሞቱ። ህክምና ስለሌለ ኤችአይቪ ታካሚዎች አሉ፣ የስኳር በሽተኞች አሉ፣ የተለያየ መድኃኒት የሚወስዱ ሰዎች አሉ። እነዚህ ሰዎች አሁን ጥላት የኛም ቦታ ከያዘበት ቀን ጀምሮ በቃ ምንም መድኃኒት የሚባል ነገር የለም። የሆስፒታሉ ስራ አስኪያጅ አቶ ይበልጣል ጌታ ሆስፒታሉ ከ300,000 በላይ ለሚሆኑ ዜጎች ህክምና ይሰጥ እንደነበረ ጠቅሰው አገልግሎቱ በመቋረጡ በቀላሉ ታከመው መዳን የሚችሉ ዜጎች እየሞቱ እንደሆነ ይናገራሉ። ማህበረሰቡ የህክምና አገልግሎት እያገኘ አይደለምና ይሄን እያገኘ ባለመሆኑ ከፍተኛ የሆነ ኪሳራ የሰብአዊ ኪሳራ እየገጠመ ነው ያለው፣ እንደ ወረዳ ማለት ነው። በርካታ ወላዶች በቤታቸው እየወለዱ በደም መፍሰስ እየሞቱ ነው ያሉት። ጨቅላ ህጻናቶች እየሞቱ ነው። የድንገተኛ ህክምና ችግር የገጠማቸው ሰዎች በቀላሉ ታክመው መዳን የሚችሉትን ወገኖቻችን እያጣን ነው ያለን። መንግስት፣ አጋር አካላትና ሁሉም ኢትዮጵያውያን ለሸደሆ መቄት ሆስፒታል ድጋፍ በማድረግ ሆስፒታሉን ስራ ለማስጀመር እንዲያግዙ ስራ አስኪያጁ አቶ ይበልጣል ጌታ ጥሪ አቅርበዋል። ህንፃው ብቻ ነው እዚህ ጋር የምታዩት ማለት ነው ይሄ ሆስፒታል። ስለዚህ የሚመለከታቸው አካላቶች ለዚህ ማህበረሰብ ጉዳት ያገባናል ብለው የሚያስቡ ሰዎች ርብርብና ድጋፍ ቢያደርጉልን፣ መንግስታዊ የሆኑ አካላቶች፣ መንግስታዊ ያልሆኑ ድርጅቶች ሊሆኑ ይችላሉ፣ በጎ ፈቃደኛ ሰዎች ይህን ቢያደርጉልን እኛ ወደ ሙሉ የህክምና አገልግሎት መስጠት ተግባራት በአጭር ጊዜ በፍጥነት ልንገባ እንደምንችል ያለንን ቁርጠኝነት መግለጽ ነው የምንፈልገው። የሆስፒታሉን ውድመት በቦታው በመገኘት የተመለከቱት የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል መንግስትና ህዝቡ በመተባበር የደረሰውን ችግር ለመፍታት ይሰራል ብለዋል። ከፍተኛ የሆነ የጭካኔ ጥግ የተገለጸበት በደል ደርሷል። የመንግስት ተቋማት ሙሉ በሙሉ በሚባል ደረጃ ወድመዋል። የሃይማኖት ተቋማት ወድመዋል። ቅርሳቸው ተዘርፏል። የሃይማኖት አባቶች ተገለዋል። ዜጎች በጅምላ ተጨፍጭፈዋል። መጨፍጨፋቸው ብቻ ሳይሆን የግፋቸው ብዛት ከመኖሪያ ቤታቸው ላይ ቀብር እንዲሆን ሁሉ የተደረገባቸው አካባቢዎች አሉ። ሀብት ንብረቶቻቸው ተዘርፈዋል። በርካታ ዜጎች ከመኖሪያቸው አካባቢ ተፈናቅለዋል። የዕለት እርዳታ እንኳን ማግኘት ወደማይችሉበት ደረጃ እንዲደርሱ ነው ያደረጓቸው።
ይሄ ወራሪ ኃይል ኢትዮጵያን ለመበተንና ህዝቦቿን ለማጥፋት አልሞ ነው የተንቀሳቀሰው። በአንድ በኩል መስከረም ሳይጠባ ማከላይ መንግስትን የመቆጣጠርና ኢትዮጵያን የመበተን ህልም ይዞ ስለነበረ መከላከያ ሰራዊታችን ልዩ ኃይሉ እና አጠቃላይ ህዝቡ በጋራ ርብርብ ከፊትም ከኋላም ከቀኝም ከግራም ጠላትን በመረበሹ ምክንያት የጠላት ህልም እንዳይሳካ አድርጓል። ነገር ግን ይሄ የደረሰው ጉዳት በደል በግለሰብም ደረጃ በእያንዳንዱ አርሶ አደር እና የከተማ ኗሪ እንደዚሁ ደግሞ የጋራ መገልገያ የሆኑትን ሀብቶችን በማውደም ረገድ አካባቢው ለከፋ ብስቁልና ሊጋለጥ በሚችል መንገድ ጉዳት እንዳደረሰና የወራሪነቱና የጭካኔውን የጠላቸውን ጥግ ያሳየ ዘረፋና ውድመት እንደደረሰ ተመልክቻለሁ። ይሄ እንግዲህ ህዝብን በማስተባበር የመንግስትን ማቀም በመጠቀም የሚፈታ ችግር ነው የሚሆነው። ከአሸባሪው ህወሓት ታጣቂ ኃይሎች ቁጥጥር ነጻ የወጣችው የሰሜን ወሎ ዞን መቄት ወረዳ በቡድኑ ከፍተኛ ዘረፋ የተፈጸመባት በመሆኑ በርካታ ዜጎች የዕለት ደራሽ ድጋፍ ጠባቂ ሆነዋል። ሁሉም የመንግስት ተቋማት ላይም ዘረፋ በመፈጸሙ ዜጎች ምንም አይነት አገልግሎት እያገኙ አይደለም። ለኢቲቪ ንብረት የተሆነ ከፍላቂት ገረገራ ወሸንፈር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ በዚያች የመጀመሪያው ቀን በተስፋ በተሞላችው አጠዋት አዲስ የመሆን ጉጉት ተጀምራለች። አዲሱ አመት ተነጋግረን ተመካክረን ቤታችንን የምናደምቅበት በጋራ ስኬታችን አዲሱን አመት ምናጣጥምበት በላባችን የምንወዛበት በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ አመት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የሰላም ይጎንልን፣ የሰላም ይጎንልን። አዲስ አመት አዲሱ ዘመን። ተመልካቾቻችን፣ ከመከላከያ ሚኒስቴር አሁን የደረሰንን መረጃ እንደሚከተለው አቀርባለሁ። የአሸባሪው ጁንታ ጥቂት መሪዎች ባላቸው ስግብግብ የስልጣን ፍላጎትና ከህግ ተጠያቂነት ለመዳን ሲሉ የትግራይ ህዝብን ለጦርነት በመማገድ ከንቱ መስዋዕትነት እያስከፈሉት ይገኛሉ። ከአጎራባች ክልሎችና በአጠቃላይም ከመላው የኢትዮጵያ ህዝብ ጋርም በጥላትነት እንዲሰለፍ በሐሰት ፕሮፓጋንዳ ህዝቡ ተደናግሮና ተገዶ ወደ አስከፊ ጥፋት እየከተቱ ናቸው። ይህ የጁንታው የጥፋት መንገድ በእጅጉ ያሳሰበውና የትግራይ ህዝብን እንደሌላው ኢትዮጵያዊ ወገኑ የሚመለከተው የሀገር መከላከያ ሚኒስቴር በሆደ ሰፊነት ለትግራይ ህዝብ በተለይም ለትግራይ ወጣቶችና ሚሊሻ አባላት የሚከተለውን ጥሪ ያስተላልፋል። እድሜ ዘመኑን ስልጣን ለዘላለማዊ ርስቴ ካላደረግኩ ኢትዮጵያን አፈርሳለሁ አሊያም አጥፍቼ እጠፋለሁ የሚል አስተሳሰብ የተጠናወተው ጁንታ ለህዝብ እልቂትና እንግልት ደንታ ስለሌለው ትግራይ ክልል ከገባ ማግስት ጀምሮ ከፌዴራል መንግስት ጋር ያልተገቡ ሰጣ ገባዎችን ከመፍጠር ጎን ለጎን በከፍተኛ ቁጥር ልዩ ኃይልና ሚሊሻ ሲያሰለጥንና ወደ መንግስታዊ ስልጣኑ በኃይል ለመመለስ ዝግጅት ሲያደርግ ቆይቶ ሀገር የማፍረስ ተግባሩን የትግራይ ህዝብን ለአመታት ሲያገለግል የቆየውን የሰሜን እዝ ጭካኔ በተሞላበት ሁኔታ ከጀርባው በማጥቃት ጀምሯል። የህወሓት የሽብር ቡድን ኢትዮጵያን በመራባቸው ከሩብ ክፍለ ዘመን በላይ በሆነው የስልጣን ጊዜው በኢትዮጵያ ብሔር ብሔረሰቦችና ህዝቦች ላይ ለመስማት እጅግ የሚሰቀጥጡና ለማመን የሚያዳግቱ ዘግናኝ ግፎችን ፈጽሟል። ይህንንም በእስር ቤቶች በማጎር ቶርች በማድረግ ጥፍር በመንቀል በማኮላሸት ከአደገኛ አውሬዎች ጋር በማሰርና በማስበላትና የመሳሰሉትን መንግስታዊ ሽብርተኝነትን የፈጸመ መሆኑን መላው ህዝብና የጥቃቱ ሰለባዎች የመሰከሩት ሀቅ ነው። የሽብር ቡድኑ የወንጀለኞቹን ቁንጮ አመራሮች በትግራይ ህዝብ በተቋቋሙ የተራድኦ ድርጅቶች ስም የቤተሰብ ኔትወርክ በመዘርጋት የኢትዮጵያን ብሔር ብሔረሰብ ህዝብ ሀብት ዘርፈው በልጽገውበታል። የትግራይ ህዝብ ከግማሽ በላዩ በምግብ ለስራ መርሃ ግብር ኑሮውን እየገፋ እነሱ ቤተሰቦቻቸውን
በአውሮፓና በአሜሪካ የቅንጦት ቤትና መኪናዎች ገዝተው የተነላቀቀ ህይወት እንዲመሩ ሲያደርጉም ነበር። ስለሆነም የጁንታውን ወንጀለኞች የኢትዮጵያ ህዝብ ከዳር እስከ ዳር የጠላቸውና ሊፋለማቸው ቆርጦ የተነሳው በፈጸሙት ግፍ ባካሄዱበት ዘረፋ ካብራኩ በወጣው ሰራዊት ላይ የግፍ ጥቃት ስለፈጸሙና ኢትዮጵያን እናፈርሳለን ብለው በአደባባይ ስለፎከሩ ነው። እናንተም ለሚያደርጉት እኩይ ተግባራቸው ተባባሪ አትሁኑ። አላማቸው እንድትሞቱላቸው በአሰት ፕሮፓጋንዳ ቀስቅሰው በማሰለፍ ከሌላው ኢትዮጵያዊ ወንድሞቻችሁ ጋር በጥላትነት እንድትፋለሙና ትርጉም የሌለው መስዋዕትነት እንድትከፍሉ ያደረጓችሁ ይገኛሉ። ስትሞቱና አካላችሁ ሲጎድል ወላጆቻችሁ ወይም ሚስትና ልጆቻችሁ ጡረታ ወይም የደም ካሳ አያገኙም። ደማችሁ ደመ ከልብ ይሆናል። የኢትዮጵያ ህዝብ ከዳር እስከ ዳር ሙሉ ድጋፉን የሰጣቸው የሀገር መከላከያ ሰራዊት አባላት፣ የየክልሉ ልዩ ኃይሎችና ሚሊሻዎች አንድነታቸውን አጠናክረው እያደረጉት ያለው ሀገራቸውን ከመፍረስ የመታደግ ውጊያ በአሸናፊነት መውጣታቸው አይቀርም። የትነግ ጁንታዎችን በቅርቡ ለሽንፈት ይዳረጋሉ። ታዲያ ለምን በሽንፈት መደምደሙ ለማይቀር ከንቱ አላማ ህይወታችሁንና አካላችሁን ትከፍላላችሁ? ቤተሰቦቻችሁስ ያለረዳት ለምን ታስቀራላችሁ? በአሁኑ ሰዓት እናንተን ወደ ጦርነት ሜዳ የሚማግዱ የህዋት አመራሮች ወንጀለኞች ጥቂት ሲሆኑ፣ ህዝቡን ሞቢላይዝድ በማድረግ የተሰለፋችሁ ሁሉ ወንጀለኛ ናችሁ ተብሎ አይታሰብም። የጁንታው መሪዎች እነሱ በወንጀለኝነታቸው ለህግ እንዳይቀርቡ ትታደጓቸው ዘንድ የትግራይን ወጣቶች፣ ሚሊሻዎች፣ ወንዶችና ሴቶች፣ ህጻናትን ያለበቂ ስልጠና ወደ ጦርነት ይልኳቸዋል። ይህ ድርጊታቸው ትግራይን ያለ ወጣት አረጋውያን ያለ ጠዋሪ የሚያስቀር የጭካኔ ድርጊት ነው። የፌዴራል መንግስት ለትግራይ ህዝብ ክብር ሲል የተናጥል ተኩስ አቁም ቢያደርግም ጁንታው ግን ኢትዮጵያን ሳላፈርስ ውጊያ አላቆምም ብሎ በጦርነቱ ገፍቶበታል። ጎረቤት ክልሎችንም በመውረር ያሰማራቸውን በርካታ የትግራይ ልጆች ለሞትና ለአካል ጉዳት ዳርጓል። ህይወታቸውን ለማዳን ወደ ኋላ የሚሄዱት ላይም በማሰርና በመረሸን የጭካኔ እርምጃ እንደሚወስድባቸው ከራስ በላይ ማስረጃ የለም። ርኅራኄ ያልፈጠረባቸው የጁንታው መሪዎች በጦር ሜዳ የቆሰሉና መንቀሳቀስ የማይችሉትን ወንድሞቻችሁን እንዲሁም በውጊያ አፈግፍጉ በማለት ከፊታችሁ ሲረሸኑ እንደነበር ከእናንተ በላይ አስረጅ የለም። ጁንታው በርካቶችን ለከንቱ ዓላማ ለሚካሄድ ጦርነት ገብሮና ወላጆችን የወላድ መሃን አድርጎ አሁንም ተጨማሪ የግዳጅ ምልመላዎችን እያካሄደ ነው። እታገልለታለሁ ለሚለው ህዝብም ቅንጣት ርኅራኄ የሌለው የጁንታ ወንጀለኛ ስብስብ በህዝብ ማህበል ጦርነትን አሸንፌ እድሜን አራዝማለሁ በሚል ኃላፊነት የጎደለው የራስ ወዳድ ውሳኔ እድሜና ጾታ ሳይለይ ከህፃን እስከ አዛውንት በጦርነት በመማገድ ለአስከፊ እልቂት እየዳረገ ይገኛል። አሁንም በርካቶችን ላላስፈላጊ መስዋዕትነት ከዳረገ በኋላ ልጅህን ለዘመቻ የማትልክ ከሆነ እርዳታ አይሰጥህም በማለት ህዝቡን እያሰቃየው መሆኑን በገሃድ የሚታይ እውነት ነው። ስለሆነም የትግራይ ወጣቶችና ሚሊሻዎች ወይ ዓላማ ለሌለው ጦርነት መስዋዕትነት መሆናችሁ ይብቃ። በሽንፈት መደምደሙ ለማይቀር ጁንታ መራሹ ጦርነት በከንቱ ማለቃችሁን ለማቆም ቆም ብላችሁ አስቡ። በየግንባሩ ለሚገኘው የሀገር መከላከያ ሰራዊት እጃችሁንም በሰላም ብትሰጡ ሰራዊቱ ተቀብሎ በእንክብካቤ እንደሚይዛችሁ፣ ከቆሰላችሁም እንደሚያሳክማችሁና ከቤተሰቦቻችሁ ጋር ሰላማዊ ህይወት እንድትመሩ እንደሚመቻችላችሁ ልንገልጽላችሁ እንወዳለን። የሀገር መከላከያ ሰራዊት ይህንን ጥሪ የሚያቀርበው ካለው ህዝባዊ ባህሪና ለትግራይ ህዝብም ካለው ወገናዊነት መሆኑን እየገለጽን እጃችሁን ለመከላከያ ሰራዊት ብትሰጡ ለህይወታችሁ ዋስትና እንደሚሰጣችሁ በማስገንዘብ እድሉን ትጠቀሙበት ዘንድ ወገናዊ ጥሪያችንን እናቀርባለን። ኢትዮጵያ በልጆቿ አኩሪ መስዋዕትነት ታፍራና ተከብራ ለዘላለም ትኖራለች። የኢፌዴሪ መከላከያ ሰራዊት። አሸባሪውን የህወሓት ቡድን በመፋለም አስደናቂ ጀብዱ እየፈጸሙ መሆኑን በማይጠብሪ ግንባር የተሰማሩ የፋኖ አባላትና መሪዎች ገለጹ። አሸባሪ ቡድኑን ለመቅበር ከመከላከያ ሰራዊትና ከሌሎችም የጸጥታ ኃይሎች ጋር በመሆን ተጋድሏቸውን አጠናክረው እንደሚቀጥሉ የፋኖ አባላት ተናግረዋል። ይሄ ነው ዋጋቸው ተጨማሪ ያለው ጅባይበል አምተሰ
ለሀገር ክብርና ሉዓላዊነት በጽናት በመቆም መሪር መስዋዕትነትን ከፍሎ የሀገርን ሰንደቅ ከፍ ለማድረግ ጠላትን በብርቱ ክንድ በመደምሰስ የትውልድን ሁሉ አንገት ቀና ለማድረግ የተማማሉ የነጻነት ፋናዎች ናቸው። ፋናዎች ደማቸውን አፍስሰው አጥንታቸውን ከስከሰው ሀገርን ከነድንግል ክብሯና ማንነቷ ያቆዩ አባቶችንና ቅድማያቶችን አደረ የመጠበቅም ቃል ኪዳን ነው። ፋኖነት ፋኖ ዛሬም እንደ ትላንቱ ከኢትዮጵያ ጠላቶች ጋር ፊት ለፊት ተጋፍጦ አስደማሚ ተጋድሎዎችን በማድረግ ጠላትን ያሳፈረ ነው። አሁን ላይም ኢትዮጵያን ለመበታተን አልሞ ውጊያ ከፍተውንና ወረራ የፈጸመውን አሸባሪውን የህዋት ቡድን በማይጠብሪ ግንባር ከመከላከያ ሰራዊት ጋር በመሆን አይቀጡ ቁጣት እየቀጡት መሆኑን የፋኖ አባላቱ ይናገራሉ። መጀመሪያ በማይጠብሪ ግንባር ነበር። ከማይጠብሪ ግንባር ወደ ጋይንት ግንባር ሲከብድ ወደ ጋይንት ግንባር ሄደም እዛ ምሽግ ሰብረናል። ብዙ ታሪኮችን አስመዝግበናል። ከመከላከያ ሰራዊት ጋር ከልዩ ኃይል ጋርና ከመንሻጅ ጋራ በመሆን ግርላችን አስመዝግበናል። ብዙ መሳሪያዎች ማርከናል። ሚዛን ሲመጣ ደግሞ ወደዚህ መተናል። አሁን ምርጥ ነው። በቃ ዛሬ የሚያስደስት ነው። ወጣቱ ምንም ለጥይት አይፈራም። ወጣቱም በድል ነው የተዋጣ። ሁሉ እስከምንፈልገውን ነገር ነው ያደረግነው። በቃ ዛሬ በራሱ መሳሪያ የሚፈልገው ቦታ ላይ የሚፈልገው ሰው ነው የመታ ነው። በቃ እኛ በምንፈልገው ቦታ እስከምንፈልገው ድረስ ሌላ ኃይል እኛን አጋጅ እስከሚመጣልን ድረስ እስከምንፈልገው ቦታ አድርሰን ተቀይረን ነው የወጣ። የፋኖ አባላቱ በአሸባሪ ቡኑ ላይ ከፍተኛ የመሳሪያና የሰው ኃይል ኪሳራ እያደረሱ ስለመሆኑም አንስተዋል። ከአሸባሪ ቡኑ መሳሪያ በማረክም በራሱ መሳሪያ በመውጋት ድል እያስመዘገቡ መሆናቸውንም ጠቁመዋል። በጣም በሙሩ ልቦና ራበን ጣመን ሳንል ጠላትን በማባረር መሳሪያዎችን በመደምሰስ በመቀበል ሶስት ሞርተር፣ ሁለት ድሽቃ፣ ሶስት ቁምብላዎችን የሞርተር የድሽቃ ተማርከናል። ያንም ለመከላከያ አስረክበናል። ሄዶ ማርከናል። መሳሪያ ይሄ መሳሪያ ትላንት የተማረከ መሳሪያ ነው። ከጠላት ላይ ብዙ ገድሎችን አስመዝግበናል። አሁንም ከመከላከያ ሰራዊት ጋር ሆነን እየተዋጋን እየታገልን ያለ ነው። ራሴ እኔ ቦምብም የነበረ መጀመሪያ ሌላ ትጥቃ ሊያስኩም ክላሽም ምናምን ሊያስኩም ቦምብ ያስኩ ከቤቷ እንደተጠመደች አየናት። ቦምቧን ወርወረን መሳሪያውን አስጣለው አነሳዋት ይዣቴር ወደ ውጊያ በቃ። አሸባሪ ቡኑን እስከ መጨረሻው ለመደምሰስም ተጋድሏቸውን አጠናክረው እንደሚቀጥሉም የፋኖ አባላቱ ተናግረዋል። በልበ ሙሉነት በታታሪነት ማንም ይምጣ ማንም ቀጥረኛም ይምጣ አሁንም ከመፋለም ወደ ኋላ አንልም። ለሚንቀሳቀሰው ትግልም ቀጣይም ያለን ሞራል እንዳለና ጠላትን ተከትለን እስከ መቀሌ ለማድረስ ዝግጁ ነን። ወጣቱ በየከተማው ያለው ወጣት ተደራጅቶ ሰራዊቱን እንዲደግፍ ይሄን የሀገር በላውልታ ሰራዊት እንዲደግፍ ፋኖ እንዲደግፍ መንሻን ልዩ ኃይሉን እንዲደግፍ መደራጀትና መነቃነቅ አለበት። አሁን ህዝባዊ ማድረግ አለብን። መንግስት ክተት ብሏል። ህዝባዊ አድርገን ሁሉም ወደ ጦር ግንባር ዘምቶ ሰራዊቱን እየደገፈ አብሮ መዋጋት አለበት የሚል መልእክት ማሳለፈ። በማይጠብሪ ግንባር እየተመዘገቡ ላሉ ድሎች የፋኖ ሚና የጎላ ስለመሆኑ የግንባሩ የመከላከያ ሰራዊት ከፍተኛ አዛዥ ይናገራሉ። ከ25 እስከ 29 በነበረው ውጊያ ፋኖዎች አሉ እኛ ጋር የተደራጁ፣ በተለይ የጎንደር አካባቢና የጠገዴ ፋኖዎች አሉ። እነዚህ ልክ እንደኛ ነው እየተዋጉ የመጡ የታጠቁ ናቸው። ልክ እንደ ሰራዊቱ ነው የሚዋጉት። እንደ ሰራዊቱ ነው ግዳጅ የምንሰጣቸው እኛ። ልክ እንደ መደበኛው እንደኛ መከላከያ ሰራዊት ግዳጅ እንሰጣቸው እና ጠቅላላ ውጊያችን የጥምር የሁሉንም አቅም ያሰባሰበ የሁሉንም አቅም የተጠቀመ ውጊያ ነው። በማይጠብሪ ግንባር አጠቃላይ የጸጥታ ኃይሉ ቅንጅት የሰመረ መሆን እየተመዘገቡ ላሉ ድሎች የጎላ ሚና መጫወቱም ተገልጿል። ለኢቲቪ የህነዋጋቸው ከማይጠብሪ ግንባር። አሸባሪው የህወሓት ቡድንን ለመደምሰስ ቆርጦ መነሳታቸውን በጦር ላይ ባለሌላ ከፍተኛ ማዕረግተኛ ማሰልጠኛ ትምህርት ቤት ስልጠና ተከታትለው የተመረቁ መሰረታዊ ወታደሮች ተናገሩ። ማሰልጠኛ ትምህርት ቤቱ ብሔራዊ ሀገራዊ ጥሪን ተቀብለው የመከላከያ ሰራዊቱን የተቀላቀሉ ወታደሮችን አስመርቋል። ሰለሞን አበጋዝ ተጨማሪ ዘገባ አለው። በጦር ላይ የባለሌላ ከፍተኛ ማዕረግተኛ ማሰልጠኛ ትምህርት ቤት መሰረታዊ የውትድርና ስልጠና ሲከታተሉ የነበሩ ምልምል ወታደሮች ተመርቀዋል። እነዚህ ብሔራዊ የሀገርን ጥሪ ተቀብለው የመከላከያ ሰራዊትን የተቀላቀሉ ተመራቂ ወታደሮች ከመላው የኢትዮጵያ ክፍሎች የተውጣጡናም የመከላከያ ሰራዊት ያወጣውን መስፈርት አሟልተው ስልጠናን ሲከታተሉ የነበሩ ናቸው። በቆይታቸውም መሰረታዊ የውትድርና ስልጠናን በተግባር እና በንድፈ ሀሳብ ተከታትለው በብቃት ያጠናቀቁ መሆናቸውን በምርቃት ስነ ስርዓቱ ላይ ተገልጿል። እነዚህ የዛሬ ተመራቂ ምልምል ሰልጣኞች በማሰልጠኛ ትምህርት ቤታችን የተሰጠውን ልዩ ልዩ ወታደራዊ ስልጠናዎች በተቀመጠው ስርዓተ ትምህርት መሰረት በማሰልጠን በየተሰጣቸው የትምህርት አይነት በአስተሳሰብ፣ በእውቀት፣ በክህሎትና በችሎታ የሚያስጨብጥ አካሄድ በመከተላችን ጥሩ የሆነ
ወታደራዊ ብቃት ፈጥሯል። እነዚህ ተመራቂ መሰረታዊ ወታደሮች ሀገር የተጋረጠባትን አደጋ ለመታደግ ክህሎትና ስነ ምግባርን አጣምረው የያዙ ስለመሆናቸውም የማሰልጠኛ ትምህርት ቤቱ ዋና አዛዥ ብርጋዴር ጀነራል ጦምሲዶ ፊታሙ ተናግሯል። የመከላከያ የሰው ሀብት አመራር ዋና መምሪያ ኃላፊ ሜጀር ጀነራል ሀጫሎ ሸለማ በበኩላቸውም የኢትዮጵያ የክፉ ቀን ጀግኖችና ደራሾች ናቸው ብለዋል። በራሳችሁ ፍላጎት የዜግነት ግዴታን ይወጣሉ ብላችሁ ወደ መሰረታዊ ትድርና ስልጠና ገብታችሁ ስልጣናውን በተሳካ ሁኔታ አጠናቃችሁ ለዛሬ ምረቃ የደረሳችሁ ተመራቂዎች የኢትዮጵያ የክፉ ቀን ደራሾችና የቁርጥ ቀን ልጆቿ በትክክለኛ ወቅት የተሰለፋችሁ ጀግኖች በመሆናችሁ በድጋሚ እንኳን ደስ አላችሁ። አሸባሪው የህወሓት ቡድን በንጹሃን ዜጎች ላይ ግፍና መከራን አፈራርቋል ያሉት ሜጀር ጀነራሉም ሀገርን ለማፍራረስ ሴራ የጠነሰሰውን ይህንን አሸባሪ ቡድን ለመደምሰስ ተመራቂ ወታደሮቹም አቅም እንደሚሆኑም ገልጿል። ኢትዮጵያዊ ጀግንነትን በተግባር ማሳየት እንደሚሻ ጭምር በመግለጽ የሽብር ቡድኑ መጥፊያ ጊዜው ቅርብ መሆኑን የሚያረጋግጥ የድል ዋዜማ ላይ እንገኛለን። ውድ ተመራቂዎች፣ ዛሬ ስልጠናችሁን በማጠናቀቅ ወደ ጀግና ሰራዊታችን ስትቀላቀሉ ቀጣይ የሚጠብቃችሁ በጀግና ሰራዊታችን ከፍተኛ ምት እየተፈረከረከ የሚገኘውን አሸባሪ ቡድን በቆራጥነት በመደምሰስ የሀገራችንን ሰላም ማረጋገጥ ነው። ይህንን ይሁን ለማድረግ ከፍተኛ ጀግንነትን በመፈጸም ጠላትን እየቀጣ ያለውን ጀግና ሰራዊታችን በመቀላቀል ኃያል ክንዳችሁን በጠላት ላይ በማሳረፍ ታሪክ እንደምትሰሩ መንግስትና ህዝቡ ህዝባችን ሙሉ እምነት አለው። ተመራቂ መሰረታዊ ወታደሮች መከላከያ ሰራዊትን የመቀላቀላቸው ዋና ሚስጥር የሀገርና የህዝብ አለኝታ መሆን ስለፈለጉናም አሸባሪው ህወሓትን ከናካቴው ለመደምሰስ ነው ብለዋል። ስልጠናውም ስንቅ እንደሆናቸውም ገልጿል። አሸባሪውን ህወሓት ለመደምሰስና ስሩን ለመንቀል ቆርጠን ይመጣል። ሙሉ የወታደራዊ ብቃትም ጨብጠናል። ካሁን በኋላ ወደ ኋላ የለም ወደፊት እንጂ። ኢትዮጵያ ተቀደመላለው ወታደር መሆን ይጣም ወደዋለሁ። አሁንም ይው ስለሆንኩም ኬፕ ራስ አሁን መለየው ዛሬ ስለብሰው በጣም ትልቅ ሰው መስሎኝ ታየኝ እንደራሴ ማለት ነው። በጣም ነው ማከብረው። በቃ አረማን የሚባለው ጁንታ ስሰማ በቃ ይሄ ነገር በቃ ውስጤ በጣም እየረበሸ ስለነበረ በቃ ጁንታን ለማጥፋት ነው የመጣሁት። ጁንታውን ለመደምሰስ ያለ ዝግጁ በጣም ጥሩ ዝግጁ ላይ ነው። ሀገሬ ብዬ ነው የመጣሁት። ሀገሬ ነጻ እስከምትወጣ ድረስ ለመታገል ዝግጁ ነኝ። በጦላይ ባለሌላ ከፍተኛ ማዕረግተኛ ማሰልጠኛ ትምህርት ቤት መሰረታዊ ውትድርና ስልጠናን ተከታትለው የቆዩና የተመረቁ ወታደሮች የሀገር ዋርካና ማገር በመሆን አሸባሪውን የህወሓት ቡድን ለመደምሰስም ቆርጠው ተነስተዋል። የሀገርን ሰላም ለማስጠበቅ ለተጀመረው የህልውና ዘመቻ ከሚያደርጉት የገንዘብና የአይነት ድጋፍ ባለፈ ልጆቻቸውን መርቀው ግንባር መላካቸውን የኦሮሞ አባገዳዎች ህብረት አባላት ገለጹ። የኦሮሞ አባገዳዎች ህብረት አባላት የዘማች ቤተሰቦችንም እንደሚደግፉ ተናግረዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። አስማረ ብርሃኑ እንደሚከተለው ያቀርባል። ሀገር ለማፈራረስ የተነሳውን አሸባሪውን የህወሓት ቡድን ለመደምሰስ በገንዘብና በአይነት ከሚያደርጉ ድጋፍ ባለፈ ልጆቻቸውንም እንዳዘመቱ የኦሮሞ አባገዳዎች ህብረት አባላት ለኢዚያ ተናግረዋል። የህብረቱ አባልና የቱ ለማሃደ ሲንቄ አጸዱ ቶላም ልጆቻቸውን ከማዝመት ባለፈ ለዘማች ቤተሰቦችም አስፈላጊውን ድጋፍ እንደሚያደርጉ ገልጸዋል። አገር ስትወረር ዝም ብሎ የሚያይ ሰው የለም። አገር ያንድ ሰው አይደለችም፣ አገር የሁላችንም ነች። ስለዚህ ልጆቻችንን ዳር ድንበራችንን እንዲያስከብሩልን ሰጥተናል። ልጆቻችንን አሳልፈን ሰጥተናል። ልጆቻችንን ሰጥተን ደግሞ እኛ ከነሱ ጋር የምንቀርበት ምክንያት የለም። እዛ ጦር ሜዳም ባንሄድ እዚህ ጋር የዘማቾች ልጆች አሉ። የዘማቾቹ ልጆች እንንከባከባለን፣ ቤተሰባቸውን እንጠይቃለን፣ ስንቅ እናዘጋጃለን፣ ስንቅ እንልክላቸዋለን። በኢትዮጵያ ላይ ጦርነት ያወጀው አሸባሪው የህወሓት ቡድን በፊትም ለጥቅሙና ለስልጣኑ ሲል ወዳጅ መስሎ ለ27 ዓመታት የቆየ ጠላት ነው ያሉት ደግሞ የቀድሞው የቱለማ አባገዳና ሀዩ ገዳ ነገሰ ነጋው ናቸው። ጁንታው ራሱ በለኮሰው እሳት እየተለበለበና እየጠፋ ነው ያሉት ሀዩ ገዳ ነገሰ መንግስት ካንዴም ሁለቴ የሀገር ሽማግሌዎችንና አባገዳዎችን በመላክ
ወደ ሰላም እንዲመለሱ ቢጠይቅም ያንን ወደ ጎን በመተው ወደ ጦርነት የገባ በመሆኑ አሁንም በመረጠው መንገድ ጉዳዩ መጠናቀቅ አለበት ሲሉ ተናግረዋል። ከአንዴ ሁለቴ ተለምኗል። ለምን ደሞ እግዚአብሔር መንገር ነው ሰላም እንዲሰፍን ማድረግ አለብን። በየአካባቢ ባለንበት የሃይማኖት አባቶችን አባገዳዎችንም እንትን ማድረግ ነው አለበት። እነኚህ ሰዎች አሁን ዛንድሮ አሁንኑ ከጃቸውን ካልሰጡና የአዲሱ አመት በሰነ ስርዓት ካልተመለሱ በውጋ ማለቅ አለብን። አሸባሪው ቡድን የትግራይን ህፃናት ለስልጣኑና ለገንዘቡ ሲል በጦርነት ያስፈጀ መሆኑን ህዝቡ ማወቅ እንዳለበት ያወሱት ሃዩ ገዳ ነገሰ የኢትዮጵያ ህዝብ ይህንን አረመኔ ለማጥፋት ባንድነት ተነስተዋል ብለዋል። ሀብታችንና መሬታችንን ከመዝረፍ አልፎ የኦሮሞን ባህልና እምነት ለማጥፋት ሲሰራ የነበረ አሸባሪው ቡድን ተግባር በግልጽ በመውጣቱ ሴት ወንድ ሳይል ሁሉም ባንድነት ተነስቶ ሊያስወግዳቸው ተዘጋጅቷልም ሲሉ አመልክተዋል። በቱለማ አባገዳዎች ምክር ቤት አባለንጋ የሆኑት አባገዳ ፍቃዱ አበራ በበኩላቸው ትውልዱ ከጁንታው የተማረው ነገር ጥፋት ካልሆነ በስተቀር ምንም የለም ብለዋል። አሸባሪው ቡድን የኦሮሞን ህዝብ ገሏል፣ ገርፏል፣ በፖለቲካም ሆነ በኢኮኖሚ ተጠቃሚ እንዳይሆን ጨቁኗል ያሉት አባገዳው ህዝቡ ዝም ማለቱ ታላቅ ይቅርታ ነው፣ የህዝባችንንም ታላቅነት የሚያሳይ ነው ሲሉም ተናግረዋል። የኢትዮጵያን ህዝብ አታለዋል፣ የኦሮሞን ህዝብ ጨቁኗል፣ አስረዋል፣ የግፍ ስራዎችን ሁሉ ሰርተውበታል። የኦሮሞ ህዝብ እንደውም ይቅርታ ነው ያደረገላቸው። ዝም ማለት ራሱ ይቅርታ ነው፣ ዝም ማለት ራሱ ትልቅነትን ነው የሚያሳየው። የኦሮሞ ህዝብ ታላቅ ትልቅ ስለሆነ ተከታትለዋቸው እንዲሆኑ እንዲፈጠሩ አላሉም። እነሱ ግን ስልጣኑ አልበቃ ብለዋቸው ስልጣን የሚሰጠው ጊዜ ነው፣ ወቅት ነው። ወቅታቸውም ጊዜያቸውም ገዳቸውም አልቆ ወደ የቤታቸው ገብተዋል። ዝም ያላቸውን ህዝብ አክብሮ ቀጣይ ህይወታቸው መኖር ሲገባ ሽብርተኝነትን ማወጅ ተገቢ ያልሆነ ነው። እንደ ህግም እንደ ፈጣሪም በሁለቱም ይጠይቃሉ። ህዝቡ የሚጠቅመውን ለይቷል። ከመንግስት ጎን ሆኖ እየተወሰደ ያለውን እርምጃ በሙሉ አቅሙ እየደገፈ ነው ያሉት አባገዳ ፍቃዱ የኦሮሞ ቄሮ ማን ሲገላቸው ሲበድላቸውና ሲያኮላሻቸው እንደነበረ ለይተው ያውቃሉ ሲሉ ማመልክተዋል። ቄሮና ቀሬ ያው ማን ማንነት እንደሆነ ያውቃል፣ ማን የራሱ እንደሆነ ያውቃል፣ ማን ሲበድለው እንደኖረም ያውቃል። የገደለውን የገረፈውን ያሰረውን ያኮላሸውን ማወቅ አለበት፣ መቃወም አለባቸው። ትክክለኛውን ህገ ስርዓት የሚደግፈውን መከተል አለባቸው። ህዝቦቻቸው አባቶች የሚሉት አገሪቷ ያለችበትን ሁኔታ የዚህ ሀገር ተረካቢ ስለሆኑ የዚህ ሀገር ተጠያቂም ስለሆኑ ለይቶ መማር ለማወቅ ነው። ወጣትነት እውቀት ነው። ወጣትነት ሀብት ነው። ይህንን እውቀታቸውንና ሀብታቸውን ጉልበታቸውን ለሚጠቅሙ አገር ለሚጠቅም ህዝብ ለሚጠቅም ላይ ማዋል አለባቸው ነው። ልጆቻቸውን መርቀው ወደ ዘመቻ የላኩት የኦሮሞ አባገዳዎች ህብረት አባላት ወጣቱ ሀብቱን ጉልበቱንና እውቀቱን ተጠቅሞ ሀገርን መጠበቅ እንዳለበትም መልእክት አስተላልፈዋል። ተመልካቾቻችን አሁን የምናልፈው ወደ ቢዝነስ መረጃዎቻችን ነው። የተለያዩ የቢዝነስ